ሰላም የእግዚአብሔር ቤተሰቦች እንደምናላችሁ እንደምናደራችሁ አሜን። ያምላካችን የመዳኝታችን የጌታችን የኢየሱስ ክርስቶስ ስሙ ካጽናፍ እስከ አጽናፍ ከጻይ ሞጫ እስከ ጻይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይሄንን ገጠመኝ ድጋሚ እንድታዳምጡት የፈለኩት ከመጽሐፌ ምርቃት ጋር አንድ ላይ የነበረ ገጠመኝ ስለሆነ ለብቻው ባክህን ልቀቅልን፣ ሰዓቱ ስለረዘመ ቆርጠህ ለብቻው አቅርብልን ያላችሁ ምእመናን፣ እንዲሁም የኚህ እናት መጨረሻ ምን ሆነ ላላችሁኝ መጨረሻቸው ምን እንደሆነ እንድታውቁ ነው። በገጠመኙ ላይ የምትሰሙት እናት እጅግ በጣም የሚያሳዝኑና የሚገርሙ እናት ናቸው። ከዚህ በፊት ገጠመኙን ሰምታችኋል፣ ግን አሁን በምናኔ በመንኩስና ህይወት ውስጥ ነው ያሉት። ይሄ በቂ ነው ለእናንተ፣ ምክንያቱም መጨረሻቸው ምን ሊሆን እንደሚችል ቀድሜ በደንብ አድርጌ አስረግጬ ሳልናገር ስለሆነ ገጠመኙን ያቀረብኩት። ያው የመጽሐፌ ምርቃት ጊዜ የቀረበ ገጠመኝ በመሆኑ የምትመለከቷቸው ምስሎችም አብረው የተጨመሩ ናቸው። ግን የእውነት በጣም ደስተኛ የሆንኩበት ቀን ቢኖር በአካል በስጋ ከወለድኳቸው ልጆቼ በመቀጠል እነዚህ አራት መጽሐፍቶቼ የሚመረቁበት ቀን በመሆኑ በጣም ደስ ብሎኛል። ምናልባት በታሪክ በአንድ ጊዜ አራት መጽሐፍ ያስመረቀ ሰው ባይኖርም፣ ግን አንድ መጽሐፍ ጥሩ መጽሐፍ ጽፌ አስመርቃለሁ ብዬ አስቤ ስለነበረ የመጨረሻ ባይሆንም ግን አራት እስኪሆን ድረስ መጠበቅ የለብኝም ብዬ ስላሰብኩኝ ያው 2014 ዓ.ም ላይ አብራችሁኝ መጣችሁ በጉባኤ መጽሐፌን የመረቃችሁ ምእመናን እግዚአብሔር ያክብርልኝ በማለት ገጠመኙን ለብቻው ቆርጬ ይኸው አቅርቤያለሁ። በጣም የምትማሩበት ገጠመኝ እንደሚሆንና ለወደፊቱ በሰፈራችሁም በጎረቤትም በዝምድናም የምታውቋቸውን ቤተሰቦቻችሁን ጓደኞቻችሁና ዘመዶቻችሁን እንደምታሰሟቸውና በትክክል ይሄ ለገሊት ይመለከታታል ብላችሁ ለምታስቡት ሼር እንደምታደርጓቸው ተስፋ በማድረግ እነሆ ወደ ገጠመኙ እንገባለን። ከዛ ባለፈ ግን ያንዳንዱ ገጠመኝ ውስጥ ያሉትን በእንጥልጥል ያስቀረኋቸውን አንዳንድ ጉዳዮች ደግሞ ወደ ኋላ መለስ ብዬ በዚህ ቁጥር ላይ በዚህ ገጠመኝ ላይ የነገርኳችሁና በእንጥልጥል ያስቀረሁባችሁ ጉዳይ እዚህ ደረጃ ደርሷል ብዬ አንድ ቀን ሰብስቤ ሁሉንም አጠራቅሜ እንደማቀርብላችሁ ተስፋ አደርጋለሁ። መልካም ጊዜ፣ መልካም ቆይታ። 250 ገጠመኝ ይጀምራል። በዚህ ቦታ ላይ የነበራችሁ ለብዙዎች ሼር እያደረጋችሁ ድጋሚ እንድትሰሙት በእግዚአብሔር ስም አሳስባለሁ። መልካም ቆይታ። እግዚአብሔር ከእናንተ ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን አደራችሁ? እንኳን አደረሳችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ካጽናፍ እስከ አጽናፍ ከጻይ ሞጫ እስከ ጻይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። አሜን። ለዚህ እንግዲህ በዩቲዩብ ስክሪን ተሰባስበን ለዚህ ያበቃን አምላካችን ደግሞ ስሙ የተመሰገነ ይሁን። ቀላል ማህበራዊ ድረገጽ አይደለም ይሄ። በዚህ ውስጥ በእያለንበት እስር ቤትም ይሁን በቤታችን ውስጥ የትም ቦታ ሆነን እኔና እናንተ የምንነጋገርበት ትልቅ ሚዲያ ነው፣ አይደለም አውደ ምህረት ነው። ከዛኛው ስክሪን ወደዚህኛው፣ ከዚህ ደግሞ ወደሚቀጥለው ወደ ትልቁ መሰባሰቢያችን ተስፋ ወደምናደርጋት ገነት መንግስተ ሰማያት ያብቃን። እሺ፣ እንደተለመደው ያው አጠር ያለች ገጠመኝ ነው ማቀርብላችሁ። የአንድ ሰዓት ከምናምን አይደለም፣ 20 ደቂቃ ብቻ ነው የምወስድባችሁ። ምክንያቱም በዩቲዩብ የምንታወቀው ከአንድ ሰዓት በላይ በሆነ ገጠመኝ ነው። ወንጌል የሚያስተምሩን አባት እስከሚመጡ ድረስ እኔ ገጠመኙን እያስተማርኳችሁ እየተነጋገርን እንቆያለን። ያው ገጠመኝ ብያልኩት እንጂ አሁን በመካከላችን አሉ የዚህ ገጠመኝ ባለቤት፣ እናንተው መካከል ናቸው ያሉት አሁን የምነግራችሁ
ስሜታዊ ልትሆኑ ትችላላችሁ። ግን እግዚአብሔር በረዳን መጠን ትምህርቱን ብቻ ወስደን ነው ወደ ቤታችን የምንሄደው። የእያንዳንዱ ሰው ታሪክ ቢገለጥ መጽሐፍ ቅዱስ ውስጥ ያለ ታሪክ ይገኝበታል። ተገልጦ የማያልቅ መጽሐፍ ነው እያንዳንዱ ሰው። ግን ከዛ ውስጥ ትንሽ ትንሽ ሳብሳብ እያደረግን ስንማማርበት እንደዚህም አለ እንዴ፣ ይሄ ብቻዬን መሰቃየው የነበረ ብቻዬን መጎዳበት የነበረ አንድ የህይወቴ ጥግ ነበረ፣ ስብራት የነበረ ለካ የሚጋራኝ በጥሩ ጎኑ ብቻ ሳይሆን ይሄ ጉዳት የእኔ ብቻ መስሎኝ ሰው አይስማ፣ ሰው ማወቅ የለበትም፣ ስለዚህ አፍኛው ብቀመጥ ይሻላል ብለን ይዘነው የነበረውን ችግር የብዙ ሰዎች ችግር መሆኑ ስናቅ በአደባባይ ዛሬ ላይቭ 52 ላይ ደርሰናል አለ። ላይቭ 52 ላይ ደርሰን በድምጻችሁ እየተናገራችሁ ያላችሁት እኔ እንዲህ አይነት ህይወት ያሳለፍኩት ቤተሰቦቼ እንደዚህ ናቸው ብላችሁ ፊት ለፊት እስከመናገር የደረሳችሁት የእናንተ ቤት ብቻ ችግር መስሏችሁ፣ ግን የሁሉም ኢትዮጵያውያኖች እስኪመስል ድረስ ባዕድ አምልኮ የሌለበት ቤት የለም ብለን ማሰብ እስክንችል ድረስ በጣም ከባድ የሆነ ነገር እያየን ነው። ስለዚህ ከዛ ችግሮች ውስጥ አንዱ የሆኑት ዛሬ አሁን የማቀርብላችሁ እናት በመካከላችሁ እንዳሉ አስባችሁ እኔ ሳወራ የእሳቸውን መልክ በአዳማዊ በሔዋናዊ መልክ ብቻ አስቡት። እንደ ክርስቲያን ቆመው እሳቸው እያወሩ ነው ብላችሁ አስቡ። ለምን አንዳንድ ጊዜ እኛ ባህሪያችን ኢትዮጵያኖች ወይም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የሆነን ሰው ታሪክ ከሰማን በኋላ መልኩንና ታሪኩን ስንሰማ ትዝ የሚለን ችግሩ ጉዳቱ ብቻ እንጂ እግዚአብሔር እንኳን ለዚያ በቃ አንልም። ከባድ ነው አይደለም? አሁና እኚህ እናት ትልቁ ጌጣቸው የነበረች አንድ ሴት ልጅ አለች። ጌጥ ያልኳችሁ አንድ እሷ ብቻ ልጅ ኖራቸው አይደለም፣ ከእሷ በፊት በጣም ብዙ ልጆች አሏቸው። ወደ 5 ልጆች ነበሯቸው እና እያንዳንዳቸው ልጆቻቸው በተከታታይ በሁለት ዓመት ነው የሞቱባቸው። በሁለት ዓመት ድምፅ ይሰማል አይደል? በሁለት ዓመት ልዩነት 5 ልጆቻቸው አለቁ። ሲሞቱ ደግሞ የ8 ሰዓት የ9 ሰዓት ጣር ይዟቸው ነው የሞቱት። በጣም ከባድ ነው። ግን አንዲት ልጅ ቀረቻቸው። ያቺ ልጅ እንደ ቀረቻቸው ያወቁት አሁን ነው ሲገባቸው፣ ይሄ ገጠመኝ የሚባለውን ትምህርት ሲያዳምጡ ወይም ደግሞ ይሄ የመናፍስትን ሴራ መናፍስት ሰዎች ላይ ያመጡትን ችግር ሲሰሙና ሲያውቁ ነው አንዲት ልጅ ቀረችኝ ብለው ያሰቡት እንጂ እንደ ሞተባቸውም አልቆጠሩም። እንደ ግብር ወይም ደግሞ ምንም ልጅ እንዳልወለደ አይነት ነገር አድርገው ቆጥሮት ይሆን አይታወቅም። አሁን ነው እንደ አዲስ እያለቀሱ ያሉት ለ5 ልጆቻቸው። ይሄ ነገር እንደዚህ ነበር እንዴ? የት ተኝቼ ነበር ብሎ እስኪሉ ድረስ ማለት ነው። እና ይቺ ልጅ ወንዶች ይቀርቧታል፣ ግን ይርቋታል። እጅግ በጣም ከባድ ፈተና የሆነባት ምንድን ነው? ከቀረቧት በኋላ ምንም ምክንያት ሳይሰጧት የሚርቋት ወንዶች መብዛታቸው ነው። እነዚህ የሚርቋትና የሚቀርቧት ወንዶች ደግሞ በውበት ቆንጆች የሆኑ እጅግ በጣም ጎበዞች፣ ታታሪዎች፣ በስራም በክርስትናም በጉርብትናም በባህሪም መልካም የሚባሉ ልትተዋቸው የማይገባቸው ግን በእሷ ጸባይም ያይደለ በእነሱ ጸባይም ያይደለ ድራሻቸው ነው የሚጠፋው፣ ካጠገቧ ይጠፋሉ። የእኚህ ሴትዮ የመጨረሻ የቀረችው ልጅ ማለት ነው። እና ከጎረቤታቸው አንዲት ልጅ አለች። በተደጋጋሚ ቤተክርስቲያን ማታ ማታ ሰርክ ጉባኤ ስትካፈል አጀንዳ ይዛ አስተማሪው የሚያስተምረውን ጥቅስ እየጻፈች እየመጣች ትነግራታለች። ዛሬ የተማርነው ይሄ ነው ይኸውልሽ ትላታለች። እና ችኛዋ በግማሽ ጆሮ ወይም ደግሞ ከፊል በሆነ ልብ ነው የምትሰማት። ከኔ ጋር ናችሁ? ከፊል በሆነ ልብ ነው የምትሰማት ማለት እናቷም የሚያደርጉት ነገር አለ፣ እዚህም ደግሞ ጓደኛዋ ልቧን ሰርቃታለች። ስለዚህ ሃይማኖታዊ ቦታ ለእሷ መቀበሪያ ቦታ፣ ሃይማኖታዊ ቦታ ጊዜ ማሳለፊያ፣ አባቶች ህዝቡን ምዕመናኑን ጨዋ ለማድረግ ብቻ ወይም ስርዓት ያለው ህዝብ ለማድረግ ብቻ የሚሰበሰቡበት ቦታ ነው የሚመስላት። በህይወቷ ውስጥ እንደ ሶስተኛ ነገር ነው የምታየው። መጀመሪያ ዓለማዊ ኑሮ፣ ሁለተኛ ገንዘብና በዚህ ምድር ላይ ከብሮ
ገንዘብ አግኝቶ በጥሩ ትዳር ውስጥ ወልዶ ከብዶ መኖር ትልቁ ፍላጎቷ የልጅቷ ፍላጎት። ግን በጣም የሚገርመው ነገር እናቷ በተደጋጋሚ ቡና አፊሊን ብለዋት ቡና እያፈላችላቸው ስትተግዝ ያዋታል። ዛሬስ ወንድ አልገጠመሽም ይሏታል። አይ ማይታዩ ዛሬ ልተወው የማይገባኝ ልርቀው የማይገባኝ ሰው ስልኩንም አጥፍቶብኝ ትቷል። ምናልባት ባለፈው ሳምንት አስቀየም ይሆናል። ምናልባት ባለፈው ሳምንት እንዲህ አድርጊልኝ እንደዚህ አድርጊልኝ ብሎ እምቢ ብሎኝ ይሆናል። ስልኩን አያነሳም። በሚቀጥለው ሳምንትም በሚቀጥለው ቀንም ቡና ፊልኝ ይሏትና አይን አይኗን ነው የሚያዩት። ከዛ ቡና ጠጭ ይሏታል። ስኒውን ዘቅዝቀው እንደዚህ ያሉ አይ እስቲ አንድ ቀሚስ ገዝተሽ አምጪ። ቀሚስ ገዝታ ታመጣለች። በማግስቱ ያንን ቀሚስ የት ወስደው እንደሚያመጡት አይታወቅም። ልበሽ ይሏታል። ያንን ቀሚስ ለብሳ ስትወጣ ወንድ ያጋጥማታል። እሰይ ይላሉ። ታስተዋውቃቸዋለች። ይኸውማ የጓደኛ አገኘው። ይኸውልሻ እኔ እኮ ቀሚስ ግዢ ስልሽ ቀሚሱን ይዤ መርቄበት ነው ተመርቆበት ነው የሚሄድበት ቦታ አለ ነው የሚሏት። ከዛ እሷ ደግሞ ምንም የምታውቀው ነገር የለም። ቀሚሱን ለብሳ ስትወጣ ለመጀመሪያ ጊዜ ያገኘችውን ወንድ አምጥታ ካስተዋወቀችው ከሳምንት በኋላ አሁንም እንደተለመደው ያ ነገር አልቀረም፣ ተቋረጠ ማለት ነው። እማዬ ቀርቦኝ ነበረ፣ ተስማምተን ተጣጥመን ነበር። እስቲ አምጪውና ምሳ ጋብዡ። ቢደወል በፍጹም አይመጣም። ግን ያ ቀሚስ ወንድ ስቦ ነበረ። እየሰማችሁኝ ነው? ቀጥሎ ደግሞ እንደገና ደግሞ ሌላ ጊዜ ከሁለት ወሩ በኋላ ሌላ ወንድ ተዋወቀች። እስቲ ደግሞ ምናልባት የውስጥ ልብስ ከውስጥ ያለ ነገር ገዝተሽ አምጪ፣ እንደገና ሽቶ አምጪ እያሏት የተለያየ ነገር እያመጣች ትሰጣቸዋለች። ቡና ይፈላል፣ ይመርቃሉ፣ ይዘውት ይሄዳሉ። ከዛ ደግሞ ያን ስተቀብታ ስትወጣ አሁንም ወንድ ታመጣለች። መጨረሻ ላይ ልጅቷ ስልችት አላት። እናትየዋ ከአንቺ ጸባይ ችግር እንጂ እኔማ የሚያስፈልገው ነገር እያደረግኩልሽ ነው። እንዲያውም ለአመት ያክል ተቋርጦ የነበረውን ወንድ የናፈቀውን ሰውነትሽን እንዲመጣ አድርጌ ነበረ። ግን በፍጹም አንቺ ጋር ችግር አለ፣ ጸባይሽ ላይ ችግር አለ፣ የሆነ የገረገረብሽ ነገር አለ አይደል የሚባለው፣ የሆነ የዘጋብሽ ነገር አለ ብለዋት ይቺ ልጅ እናትየዋ ይዘጋሉ። ልጅቷ በዛው ምን ሆና ትቀራለች? ቀሚስ ለባሽ ነበረች። ከዛ በኋላ ሱሪ ለባሽ፣ ታይት ለባሽ፣ ግልጥልጥ ብላ ጆሮዋን አራት ቦታ የምትበሳ የዝሙት መንፈስ በየጊዜው። እስቲ ለምሳሌ ከእናንተ መካከል አንድ ሰው ልጠይቅ፣ ቀሚሱን ምን አድርገውት ነው የሚመጡት? በቀሚሱ በኩል ምን ሊገባባት ይችላል? አንድ ሰው እስቲ እጁን አውጥቶ የሚነግረኝ። እሺ ወንድሜ ምን አልከኝ? ወንድሜ አዎ፣ ሰይጣን ይገባል። አይነቱስ የትኛው መንፈስ ነው ለምሳሌ የሚመጣባት? እሺ ወንድሜ የአይነ ጥላ መንፈስ። እንግዲህ አይነ ጥላሽ እንዲገፈፍ ብለው ትዳር የሚያጋቡ ወንድ የሚያስተዋውቁ አሉ አይደለም? እንዲያውም እሷ ራሷ ሄዳ ጓደኛ ማምጣት ሲያቅታት፣ እንደ ዘመናችን ድሮ ቤተሰብ ነበረ የሚያመጣው፣ ተሸፍና አይነ እርግብ መሸፈኛው ተሸፍኖ ነበረ ተገልጣ፣ ከዛ ባሏን የምታየው። አሁን ደግሞ ያው ፋሽን ሆነ መሰለኝ ቤተሰብ ቁጭ ይላል። እሷ የተዋወቀችውን የትም ቦታ ብትተዋወቁም ወይ እሱ ቢተዋወቃትም አምጥቶ ማየ ተዋወቂው ከሚቀጥለው ጊዜ በኋላ ማገባው ነው ብለው ያስተዋውቃሉ። ይሄ ግን እናትየዋ እሷ ላይ ሆኖ ወንድ ይገፋባት የነበረው መንፈስ ምን እያደረጉ ነው? በምንድን ነው የሚያመጡባት? እሺ ቃልቻ ቤት ሄደው እያስመተቱባት። ልክ ነው እሱ። እሺ ሌላስ? መልካም ጥሩ ነው የመለሳችሁት። ይዘውት የሚሄዱት ቃልቻ ቤት ነው። ያንን ልብስ ለብሰው ሴትየዋ ቡና ያፈላሉ። ማን ጋር ሄደው? ቃልቻው ጋር ሆኖ ቡና። ከዛ ያንን ልብስ ለብሰው ስላፈሉበት የሰውየው መንፈስ የቃልቻው መንፈስ ሴትየዋ ጋር፣ ከሴትየዋ ደግሞ ወደማን ይገባል? ወደ ልጅቷ። ሰውየው ደግሞ በምን የታወቀ ሰው ነው? ብዙ ቡና ቤት የሚሰሩ እህቶች ሽቷቸውን ሙሉ ቦርሳቸው ውስጥ ያለውን ኮስሞቲክስ በሙሉ ወስደው ለጠንቋዩ ሰጡታል። ጠንቋዩ ደግሞ ያንን ሲጮህበት፣ ሲለፈልፍበት ወይም ሲተኛበት እንደፈለገ ሲያደርገው ያድራል። ከዛ ጠዋት መጥቶ ይወስዱታል። ያንን ተቀብተው ሄደው ቢዝነስ ነው የሚሉት እነሱ። መቼም ብዙ አይነት ቢዝነስ አለ አይደለም? ለብሰው ሲቆሙ ብዙ ወንዶች ፊታቸውን ደህና እየሄደ እኮ ነው፣ ከአውቶቡስ ወርዶ ወይ ከታክሲ ወርዶ ደህና ወደ ቤቱ እየሄደ ፊታ ዙር የሚባል መንፈስ አለ። የሆነ ቡቲክ የተሰቀለ ጅንስ ካለ ወይ ስጋ ቤት ወይ ቡና ቤት ምናምን እንደዚህ በግድ እስቲ ገብቼ አንድ ሁለት እንደዚህ አድርጌ ልውጣ ይላል። ገብቶ ያንን ቀማምሶ ይወጣል። በዛው ማንን ጎራ ይላል? ይችኑ ልጅ። አሁን በተዘዋዋሪ መንገድ ይቺ ልጅ የምትለብሳቸው ቀሚሶችና ከውስጥ የምታደርጋቸው እናትየዋ ከቃልቻው ቤት ሄደው
ሰብስበው ያመጡት ልብስ ነበር የምትለብሰው። ቡና ቤት ሴተኛ አዳሪ ሆና ቀረች። ይቅርታ ለቃሉ እንግዲህ የቡና ቤት የምትሰራ በአሁኑ ጊዜ ናይት ክለብ ነው የሚባለው፣ ገላዋን የምትሸጥ ሆነች። በዛው ገባችበት። እጅግ በጣም የሰፈር ሰው ሁሉ እስኪጠራ እንግዲህ እችንም ልጅ ሊያጧት ነው መኝ ሴትዮ። ከዛ በዛው እንግዲህ አረብ ሀገር ሰልችቷት አረብ ሀገር ልትሄድ ኤች አይ ቪ ስትመረመር ደሞ ውስጥ ምን ይገኛል? ኤች አይ ቪ ፖዘቲቭ ሆነች ማለት ነው። እጅግ በጣም አዘኑኝ እናት። በራሳቸው ችግር መሆኑን መምጣቱን ያውቃሉ። እሳቸው የሚያውቁት በእኔ ምክንያት የመጣብሽ ብለው ሳይሆን ወንድ በማጣቷ ምክንያት መጨረሻ ላይ ሲሰለቻት ወደ ስራ ውስጥ ገብታ ሁሉንም ወንዶች ወደ ማተራመስ ገባች ነው የሚሉት። ይሄን ነው የሚረዱት። ልጅቷ ደግሞ ከጊዜ በኋላ ከዚች የቤተ ክርስቲያን ጉባኤ ከምትካፈሉ አድርጅ ጋር ቁጭ ብላ በተለይ ኤች አይ ቪ አለብሽ ተብሎ ከተነገራት በኋላ ቅስሟ ተሰብሮ መጽሐፍ ቅዱስ አብሮ ያነባሉ። በተለይ መዝሙረ ዳዊትን በተደጋጋሚ ነው የምታነበው። ለምን? ኃጢአተኝነት ስሜት እየተሰማት ያንን በተደጋጋሚ ስታነብ ስታዳምጥ፣ በመሀሉ ምን ይመጣል? ተከራይ እዛ ግቢ ይመጣና ያ ተከራይ ደግሞ እኔና እናንተ የምንማማረውን ይሄ መናፍስት ሴራ የሚባለውን ትምህርት ቤት ውስጥ ከፍቶ ሲል ልብሷን እያጠበች ታዳምጣለች። በማግስቱ እስቲ ትናንትና የከፈትከውን ትምህርት ላዳምጠው ብላ ስትል ትምህርቱ ቀስ እያለ ሲሄድ እናቷ ጉድ ውስጥ እንደከተቷ ታወቀች። እጅግ በጣም ደነገጠች። እማዬ ምንድን ነበር የምታመልኪው? ምን አመለኩ? አይ እንቺ ደግሞ የእናንተ ነገር የዚህ ዘመን ልጆች ምን ታውቃላችሁና አይደል የሚሉት እናቶች ምን ታውቃላችሁና ይላሉ። ግድ የለሽ እማዬ የሆነ ነገር አለ፣ እስቲ ይህን ትምህርት ስሚው። ከዛ ሲቃወሟት ትምህርቱን በግድ ስሚ፣ ጥዬልሽ ነው የምወጣው ቤቱን፣ አለበለዚያ ከአሁን በኋላ አይኔን አታየኝም የሚል ማስፈራሪያ በግድ እናትየዋ እንዲያዳምጡ ማድረግ ጀመረች። ከዛ ትምህርቱን ቀስ እያሉ ሲያዳምጡ ጧጧት እየተነሱ እጄን በጄ እያሉ ማልቀስ ጀመሩ። በቃ እየገባቸው መጣ። ጨሌውን አጥቶ እሳት ቢያቃጥሉት ቤት ውስጥ ያለውን ምንም በቃ አረካሉ። ከዛ ይሄ ስሜታዊነት አላል ካልመነኮስኩ የሚባል ነገር በቃ በጣም ገባቸው። ልጄ አስቆርብኝ፣ እኔን ያስቀድመኝ፣ ከአንቺ በፊት እኔን ያስቀድ፣ የአንቺ ሞት አያሳየኝ፣ እኔ ልጆቼን የበላሁት እኔን የገደልኩት ብለው እንደ ስምዖን ጫማ ሰፊው አጠገባቸው ባለው ጊዜ አይናቸውን ሊያወጡ የእንቁጣጣሽ ዕለት የአዲስ ዓመት ጊዜ ስጋ የቆረጡ እኔ ነኝ። እንግዲህ በቤተሰቦቻቸው አይናቸው ላይ ችግር እንዳለ ያስታወሱት በትምህርቱ ላይ ነው። እንደ ባህልና እንደ ይነገራል እንደ ይባላል አይነት ነገር ነበር የሚቆጥሩት። ከኔ ጋር ናችሁ? እግዚአብሔር አብሮን ይሁን። እማወራው የሰው ታሪክ ይመስላል፣ ግን የእኛን ታሪክ ነው እማወራው። የሰው ታሪክ እየተረኩኝ ወይም ደግሞ ተረት ተረት ይመስላል፣ ግን ቤታችን ውስጥ ያለ ያላስተዋል ነው ሌላ ችግር አለ። እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ ወይም ደግሞ መጸውታለሁ፣ ለቤተ ክርስቲያን እንደዚህ ያደርጋለሁ፣ ግን እምቢ አለኝ አባ፣ እምቢ አለኝ ይሄ ነገር እኮ እምቢ አለኝ እንላለን። ምን ይደረግ? የሆነ ያላወቅነው ነገር አለ። የሆነች ቦታ አስቸግራናለች። እንዲህ ይላል መጽሐፈ ኢያሱ ላይ ይሁዳ የሚባለው ከ12ቱ የያዕቆብ ዘሮች ውስጥ አንዱ ተራራማውን የኤፍሬም አገር ወርሶ ነበረ። በጦርነት አሸነፈ፣ ግን በሸለቆ ውስጥ ያሉትን ድል ማድረግ አልቻለም፣ ምክንያቱም ብረት የለበሱ ነበሩና ይላል። እግዚአብሔር ከእሱ ጋር ነበረ ይላል። በጣም የሚገርም ነው። እግዚአብሔር ከእሱ ጋር ነበረ፣ ግን ደግሞ ተራራማውን አገር ወረሰ። ማን ከእሱ ጋር ሆኖ? አስተውሉ። ግን ደግሞ በሸለቆ ውስጥ ያሉትን ማሸነፍ አልቻለም፣ እነሱም የብረት ልብስ የለበሱ ሰራዊቶች ነበሩ ይላል። እግዚአብሔር ከእሱ ጋር ከነበረ እንዴት ነው ማሸነፍ ያልቻለው? እነዚህ ሸለቆ ውስጥ ያሉት ሰራዊቶች ብረት ለበስ ናቸው። ምንድን ነው ሸለቆ ሲባል? በልባችን ውስጥ የቀበርነው እግዚአብሔር ያየዋል እንጂ እንዳያየው ተደብቀን ጨለማን ተገናርገን የደበቅናቸው ወደን ፈቅደን የሰራ ናቸው። ወደን ፈቅደን ባይሆንም እንኳን በግዴለሽነት በምን አለበት መዘዝ። ቀሲስ ደጀኔ ሽፈራው የሚባሉ መምህር ታውቃላችሁ? ሰባኪ ታውቋቸዋለች አይደል? እስቲ እጃችሁን አውጡ የምታውቋቸው። የምን አለበት መዘዝ የሚል ትምህርት የዛሬ 20 ዓመት 15 ዓመት አስታውሳለሁ። የሚገርም ትምህርት። ምን አለበት በሚል እየሄድን ያፈስናቸው በጣም ብዙ መናፍስቶች አሉ፣ ሳናውቅ አይደል? ወደን ፈቅደን እና ይህቺ ልጅ እውነታውን ስታውቅ ማታ ማታ እማዬ ይሄኛውን ክፍል ለእኔ ስጪኝ ብላ መስገድ መጸለይ መስገድ ደግሞ በጣም ከጎዳት በኋላ ነበረ። መንፈሱ ከጎዳት በኋላ ህመሙ ስር ከሰደደ በኋላ ነበር የነቃችውና የመሞቻ ጊዜዋ እየቀረበ ሰውነቷ እየደከመ ፀጉሯ እየተነቃቀለ ምንም አይነት ሲዲፎር የሚባል መድኃኒት አልወስድም ብላ ራሷን በስጋና ደግሞ በኩል ብቻ ወስና አንድ ቀን ብቻ አየኋት። አንድ ቀን ብቻ
ከዛ በሳምንቱ አረፍሽ ተባለ። ደግሚ ባት ደስ ይለኝ ነበር። ለምን ነው ተቃላችሁ? ያየችውን ህልም ለኝህናት ነግራቸዋለች በመካከላችሁ ያሉናስ። ምንድን ያየችው? እመቤታችን ቅድስት ድንግል ማርያም ይብቃሽ ብዬ ወሰድኩሽ። ለእህትና ለወንድሞችሽ እየጸለይሽ የነበረውን ጸሎትም እንዴት እንደተቀበልኩት ይብላ። እህትና ወንድሞቿን ሳይቀሩ ማስተምሮን ትምህርት ታቃላችሁ። እጃችሁ ላይ ለሞተ ቤተሰብ ጸልዩ። ስለማን ብለን ጸልይ? የማንን ስም ጽፈን ክርስትና ስም ግን የማንን ጻድቅ ስም ጠርተን? ያቡነ እስትንፋሰ ክርስቶስ። የሞቱ ቤተሰቦቻችሁን ስም ጽፋችሁ ስትሰግዱ ስለ ጻድቁ ስለ አቡነ እስትንፋሰ ክርስቶስ ብሎ ይምርልናል የሚል በገድላቸው ላይ ቃል ኪዳን ተገብቷል። እና ይህን እያሰበች ስትጸልይ ልትሞት ሁለት ቀን ሲቀራት ለእናቷ የተናገረችው እህትና ወንድሞች ነጭ በነጭ ለብሰው እየጠበቅንሽ ነው፣ ድልድዩን አብረን እንሻገራለን ብለው ሲጠብቋት አየች። ይህን ተናግራ ጽፋው አለፈች ማለት ነው። አሁን ሰዓት እንዳይወስድብን ብዬ ምንጃ ያሳያችሁ ነበረ። በእውነት ይህን ሲነግሩኝ ምን አለበት ከአፏ በሰማሁኝ፣ ምን አለበት በቀረጽኳት ነው ያልኩት። እንደምትቶሎ እንደምታርፍም አላወቁብኝ እናት። ከዛ እሳቸው ያላቸው አማራጭ ልጃቸውን ከሸኙ በኋላ እኔም ወደ ደብረ ሊባኖስ ሄጄ የምንኩስና ስርዓቴን መፈጸም እፈልጋለሁ ብሎ አባቶችን አማክረው ጨርሰው ሁሉ ነገር አጠናቀው በዚህ ቀን መጥተው ገዳም መግባት ይችላሉ ተብሎ ተወስኖላቸው አብይ ጾም ሳይወጣ ህማማት ውስጥ እንዲመጡ፣ አብይ ጾም ከወጣ የስጋ ነገር ያታልሎታልና ሳይወጣ ህማማት ውስጥ ይምጡ ተብለው ህማማት ውስጥ ሊሄዱ ሊሰናበቱ ነው የመጡት። በመካከላችን የአምላካችን ስም የተመሰገነ ነው። ቤታቸውን አሁኑ ለቀበሌ ያስረክበዋል፣ ለቀበሌ መልሰዋል። እቃቸው ባዶ ነው። ቤት ውስጥ ምንም አይነት ነገር የለም። እየሰማችሁ ነው? ዓለምን ትቶ መሄድ ማለት ወዶ ፈቅዶ መሄድ ማለት ነው። ስለ እኔ ብሎ ሚስቱን፣ ልጆቹን፣ ሀብቱን፣ ንብረቱን ትቶ የሚከተለኝ እጥፍ ዋጋ ያገኛል። ከኔ ይልቅ ግን ሚስቱን፣ ልጆቹን፣ ሀብቱን የሚወድ ሰው ለእኔ ሊሆን አይገባም አለ ክርስቶስ። ስለዚህ እኚህ እናት ልጆቻቸውን ምንም እንኳን ሳያውቁ ቢያሰናብቷቸውም በልጃቸው በመጨረሻ ልጃቸው እኛ የምናውቀው በመጽሐፍ ቅዱስ ውስጥ የመጨረሻው ትንሹ ልጅ ምን ሲያደርግ ነው? አባቱን በግድ ሀብት ንብረት የስተኝ ብሎ ሲካፈል ነው አይደለም? እዚህ ጋር ደግሞ እግዚአብሔር ገለበጠውና ይቺ ልጅ በጊዜ ሰበሰበቻት። የኪዳን ንብረት ልብስ ለብሳ ነው መታ የተገለጠችው። የሚገርመው ነገር ወደ ክርስቶስ ወደ መድኃኔዓለም ስዕል የሚያስተላልፈቻት ጽሑፉን እንዳየሁት ከሆነ በመድኃኔዓለም ስዕል በኩል ነው እንደዚህ ያለ ፊወር ውስጥ የገባሁት የምትለው ወደሚቀጥለው ዓለም ማለት ነው። የሚገርመው የሞተችውን በመድኃኔዓለም ቀን ነው። እና ይሄ ጥሪ አይደለም? ስለዚህ እግዚአብሔር ሲሰበስብ በጊዜ ሲሰበስብ ያውቅበታል የራሱ ልጆች። አሁን እስቲ ምን የሚታይ ነገር አለ? ደህና ዜና አለ? መልካም ነገር እንሰማለን? ተዘጋጅቶ መጠበቅ ድልዋኔ ክሙ ንበሩ፣ ተዘጋጅታችሁ ጠብቁ፣ ሁሉ ነገር አልቋል ማለት ፍሩ ወይም ተንቀጠጡ ማለት ብቻ አይደለም። እየኖራችሁ ግን ጠንቃቃ ሆኑ። ክርስቲያን ማለት በመጨረሻው ዘመን ብልህ ሆኖ የሚገኝ አራዳ ማለት በአሁኑ ሰዓት በጣም ብልጥ ሰው ማለት እግዚአብሔርን ያወቀ ንስሐ አባት ሄዶ ኃጢአቱን በየጊዜው የሚናዘዝ ንስሐ ገብቶ ስጋው ደግሞ የሚቀበል በጣም ብልጥ ሰው በአሁኑ ሰዓት እንጂ ሱሬን አውርዶ ወይ የሆነ ነገር እንዴት ተከፋፍቶ ፋሽን ተከትሎ ብሄድ ለነገሩ እዚህ ውስጥ እንደዚህ አይነት ሰው የለም። ግን የእውነት መምላችሁ ምን ተማርክ ከገጠመኝ ወይም ከሰው ህይወት ምን ተማርክ ብትሉኝ የሰው ጠላት ማን ብቻ ነው? ሰይጣን ብቻ ነው። እግዚአብሔር ይገስጽ በልስቲ ለአምላካችን በጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። አሜን። ጨርሻ ችንልኝ አንዴ በሞራል ተቀበሏት። ከዚሁም ከታዳሚው አንድ ግጥም መምህር ባስተላልፈው መልእክት መሰረት አንድ ሴት የምታቀርብልናለች። ወደዚህ ወደ መድረኩ እንጋብዛታለን። እናንተ በጭብጨባ ተቀበሏት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግጥሙ ርዕስ የሲኦል መናኞች። ከዕለታት በአንዱ ቀን ባለች አንድ ሌሊት በእንቅልፍ ዓለም ሆኜ ብቻዬን ስዋትት ስሚና ፍጅልኝ በህልሜ ያየሁትን። በርከት ያሉ ሰዎች ያሉ ይመስለኛል፣ በገበሬው ስራም የገቡ ይመስላል። በእነሱ መካከል ሰውነት ተረስቶ ዘር ከቁጥር ገብቷል። ከመካከላቸው አንዱ ጠቆር ቢል የኛ አይደለምና ይወገድ አለችው ዓለም ፍርደ ገምድል። በነገራችን ላይ እድሉማ ቢገኝ በክርስቶስም ላይ ይፈርዱ ይመስላል። ለኛ መሰቀሉ ፍጹም ተዘንግቷል። ከዛ ደግሞ ሄድኩኝ ወደ ሌላው ዓለም። መሸትሸት ሲል በከተማይቱ አይታይ ጉድ የለም። በሴት ልጅ መዋቢያ ያጋጌጡ ወንዶች፣ ወንድነትን ጥለው የመሰሉ ሴቶች፣ እንዲሁም የመሰሉ ወንዶች ባለማወቅ ገብተው የተነከሩበት ትናንሽ እንቦጦች፣ ተከተለን ብለው ምርጦቹን ፋሽኖች፣ አየሁኝ የካዱ የተፈጥሮን ህጎች፣ ሰው ሆነው ተፈጥረው ያነሱ ከእንስሶች። በሌላኛው ህይወት በሌላኛው ዓለም ሌላ ደግሞ አየሁ፣ ሰውን ለመበደል ቁጭ ብለው የሚያድሩ ሲያወጡ ሲያወርዱ ነገርን ሲሰሩ። ከነዚህ መካከል ያየሁት ሰው አንዱ ማለዳ ተነስተው ጠንቋዩ ቤት ሄዱ፣ የእግዜሩን ተውና ለሰው ልጅ ሰገዱ። ከዛ ቀና ቢሉ አሁን መጣ ጉዱ፣ ከግራ ኪሳቸው አንድ ፎቶ አወጡ። አዋቂ ላሉት ሰው አሳዩት በቅጡ፣ በጣታቸው ነክተው እያመለከቱ ከድህነት ወጥቶ ይሄ ሰው በለጠኝ፣ በሀብታም በሽታ ታሞ እንዳይገኝ እባክዎን ጌታዬ ወቅተውት ገላግሉኝ ብለው ተናገሩ። እንደሳቸው ሀሳብ አንዲትም ብትሆን ኃጢአትን አልሰሩ። በሌላው ዓለሜ እንዲሁ ሲታየኝ እኔ ስመለከት እይታዬ ሁሉ አንድ እውነት አለበት። በኖርኩበት እድሜ ያወቅኩት አንድ እውነት ይችን ከንቱ ዓለም የሞሏት በክፋት ብዙ መናኛ አሏት እያልኩ ሳስብ ስጽፍ ግጥሜን ነቃሁኝ ከእንቅልፌ ሰምቼ ድምፅሽን። በቃ ይህ ነው እልሜ፣ ፍቺው እባክሽን። አመሰግናለሁ። ጌታችን እግዚአብሔር ይስጥልን። በጣም አመስግኗት። Thank you.
Yeah.